ነይ ስራሽ ምናል ይሄንን የፍራሽ ጨርቅ እንደዚህ አርጋችሁ ስሩ። በቃ ያለ ምንም ማጭበርበር ያለ ምንም እንደዚህ አርጋችሁ ስሩት። በቃ ይሄው ይሄ ዘርፍ 700 ብር ይሸጣል አንድ ጥቅልሉ ዘርፍ። ይሄንንም ገዝታችሁት ይሄ ደግሞ ካኪ ወይንም ዩኒፎርም ይባላል። ገበሩ ካኪ ዩኒፎርም 120 ብር ነው 1 ሜትር። ገዝታችሁ አለበሳችሁ በስነ ስርዓት ለከስተመሮቻችሁ ሽጡላቸው። እንደዚህ ያው ይሄው በቃ ፍራሹ እዚህ ውስጥ ይግባ ግድ የለሽም አንቺ። በቃ ችግር የለውም ብቻ እንደዚህ አይነት ብር ጨምሩ ነው አይደል ያልሽው? ይሄ ለማሰራት ከፈለጋችሁ ሰው እንደ ተዛዙ ነው ምን ሰራላችሁ ብር ጨምራችሁ ይሄን ማሰራትም ትችላላችሁ ላልሽው። ለምንድን ነው የሚጨምሩት? 5000 ብር አንድ የምትሸጪው ይበቃሻል። 1000 ብር ጥቅም እንደ 4000 ብር ነው። በቃ 1000 ብር ይበቃል። አንቺ ኮንሽ የምትሰፊው ይበቃሻል። 1000 ብር እንዴ አራት በቃ ይበቃሻል። ለምንድን ነው የሚጨምሩት? መልስነስ ማለት ነው። እና ከዚህ መንጣፍ አልሄደም። እኔም እንደዚህ አይነት መንጣፍ ከሚሴ ውስጥ አይቻላግም። እንደዚህ ትራስ ጨርቆ ሄደው ከከሚሴ ነው ትራስ ጨርቆ ሄደው። መንጣፉን ግን ሌላ ከሰው አላገኘሁም። ከለለ ዘረፋ አይደለም ብርቅ አይደለም ስራ። ሁላችንም እየሰራ ነው የምናውቀው ነው። ስንት እንደምናወጣ ስንት እንደምናስገባ እናውቀዋለን። ከበቂም በላይ ነው። እሺ ሳዲ ሰላም ጤና ይስጥልኝ። ውድና የተከበራችሁ የያተን ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከስድስት ቀን በፊት አንድ ቪዲዮ ለቅቄ ነበረ። እሱም ቪዲዮዬ ትላንትና በሰፊው ሶሻል ሚዲያ ላይ ሲዘዋወር አየሁት። አንዲት እህታችን ይጠቅሰኛል ይሄን ቪዲዮ ብላ መልስ ሰጥተሻል። በእጅጉ እናመሰግናለን መልስ ስለሰጠሽ። ግን ጥሩ ነው እንደዚህ አረታይ። እሺ ለማንኛውም ወው እኔ በጣም ከማደንቃችሁ ዩቲዩበር በዚህ እንትን ይሄ መልስ ስለሰጣውሽ ልንጣላ ምናምን እንዳደለም ማርያምን እኔ በጣም ከማደንቃቸው ዩቲዩበሮች አንዷ እናንተ ናችሁ እግዚአብሔርን። ምክንያቱም በትዳራችሁ ስኬታማ በስራችሁ ጠንካራ ስለሆናችሁ እኔ ጠንካራ ሰዎችን ስለምወድ ለኔ መምህር ናቸው ተምሳሌቶቼ ናቸው ብዬ ስለማስብ እኔ ማደንቃችሁ አንዷ ዩቲዩበር ነኝ። ኦኬ በተረፈ እኔ አሳድጌያቸው ብለሻል። እግዚአብሔርን አላሳደግሽኝም። ምን አርገሽ ሼር አርገሽልኝ አታቂም አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ ቸግሮሽ ደወልሽልኝና እንደዚህ እንደዚህ አልሽኝ እ የደወልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ ኦኬ የባጃጅ ከፍዬ ሁለት ጊዜ ተሳፍሬ ሄጄ አገናኝቻለሁ አለቀ። ታመሰግኝ ይገባል። እኔ አሳድጊያቸው ሼር አርገሽልኝ አታቂም። በቃ ኮሜንት ጽፈሽ አታቂም ምን አትይ። ስለዚህ ምንድን ነው ያሳደግሽኝ? እኔ በጥንካሬ ነው እዚህ ደረጃ ያደረስኩት። ሹ ሀዳ ያአሚ እሺ ሳቅ የመጣው ነገር ስላለ ነው። እሺ ሳቅም ሳቁም ፊ ዛሬ ኦንላይን ማርኬት የሚሰሩት ጠቅላላ ሁሉንም መልስ እንስት ማለት ነው። እና ከዚህ መንጣፍ አልሄድም። እኔም እንደዚህ አይነት መንጣፍ ከሚሴ ውስጥ አይቻላግም። እንደዚህ ትራስ ጨርቆ ሄደው ከከሚሴ ነው ትራስ ጨርቆ ሄደው። መንጣፉን ግን ሌላ ከሰው አላገኘሁም። ከለለ በቃ ምንጣፉ በስተት ከመኪና ውስጥ ሾልኮ ነው እዛ ቤት የገባው። ጨርቁ ብቻ ነው ከከሚሴ የመጣው። ኦኬ ጨርቁ ብቻ ነው ከከሚሴ የመጣው። ምንጣፉ በስተት ነው የገባው እዛ ቤት። ወይንም ምርቃት ነው ለዚህ ምርቃት ነው። በቃ ጨርቁን ካወቅሽ ምንጣፉም ታውቂያለሽ። ምንድነው አካብጃለሽ እንዴ? እንድንጣላ ግን አይደለም። ምላሽሽ ነው እንደዚህ የሚያስመልሰኝ። አዎ ስህተት ነው። እኛ ማናቅም ስለ ምንጣፍ እንደዚህ አይነት ምንጣፍ አለ እንዴ ብለሽ መልስ መስጠት ሲገባሽ እንዴ እንዴት ያለሽ እንዴ? ለማንኛውም
ለማስወደድ ከሆነ ለማቆነታ ነው የተሚስም አልደረጀም። እኔ ደግሞ ሀቁን እምናለሁ። እኔ እኮ ስም ያልጠራሁት ገበያችሁ እንዳይበላሽና በእኔ ቻናል አይታችሁ እንድታስተካክሉ ነው። በቃ ሌላ ነገር አይደለም። ማናችሁም ሆናችሁ ምንም ሆናችሁ ማንንም ሆንም ማለም አይታችሁ እንድታስተካክሉ ነው። አለ አይደለ? በቃ የሆነ ነገር ይሄ ነገር አለ ከተባለ አይታችሁ እንድታስተካክሉ ነው እንጂ እኔ ስም መጥራሰ ስልክ ቁጥር ሁሉ እስከነ ሎኬሽን ማስቀመጥ አቅቶኛል እንዴ? እኔ ሎኬሽን አወጣለሁ ከፈለኩኝ። ምንድነው ዝም ማለት? አንዳንዴ ሲሸፋፈንም ሊመሰገን ይገባል ያ ሰው። አለቀ። እሺ ፈርሹን። ኦኬ እንጨርሳት እንስማት። እኔ የሰማሁሽ መልስ ብሰጥ ይቻለኛል። ትንሽ ግን ስለምናደድ የሆነን ነገር እንዲህ ሲጠማዝ ስለማልወድ ይቅርታሽ ቻዩ። ግን አንጣላም። አቀብያ ነገር ገበያ ማሳደግ አትንታፋ ቢደርስ እንደዛ ሲወል የነበረው ምን ያህል የበሰብ ሁሉም እና የቱርክ ምንጣፍ ነው አይቦልም። እንዴት ብሎ እኔ እንዴት እንደዛ እንደቦለ አልገባኝም። ያው የተበላሸ ነገር ወይ የቆየ የከረመ እንደው የበሰበሰ ነገር ካሉ ኦኬ። ምንጣፍ በተፈጥሮ ምንጣፍ ነው። ይሄ ጨርቅ ነው። እንደዚህ ከተጠቀለለና ከተቀመጠ ምንም አይሆንም። ካልተረገጠ፣ ካልተለበሰ፣ ካልተቀመጥሽበት ይኸው ነው። ገባሽ? ነጋዴ መጋዘን አስገብቶ የሚያስቀምጠው ለምንድን ነው? አርጅቶ ሊሸጠው እኮ አይደለም፣ አስወድዶ ሊሸጠው ነው። ስለዚህ ምንጣፍ የበሰበሰ ያልተረገጠ አዲስ ምንጣፍ ነው። ግን ያ ምንጣፍ የጅቡቲ ምንጣፍ ነው። መርካቶ ላይም አንዋር መስጊድ ጀርባ ነው የሚሸጠው። ሶስት አይነት ደረጃ ያለው አለ። የሳውዲ አለ፣ የቱርክ አለ፣ የጅቡቲ ምንጣፍ አለ። የጅቡቲ ምንጣፍ በኮንትሮ መንገድ በኩል በጀልባ ነው ምናምን ይገባል እና ርካሽ ነው። ደግሞ ሲፈልግም አይሸጥም። የመርካቶ ደንበኛ ከሆንሽ አይሸጡትም። ያ ምንጣፍ ደንበኝነት ይበላሽብኛል ብለው አይሸጡም። አሁን እኔ እውነት ነው የምላችሁ፣ ሲሄድ ጥሩ ቃል የሚሰጡኝ ለምን ደንበኝነታቸው እንዳይበላሽባቸው። ያ ነገር ግን ፈልገሽ አውቀሽ ዋጋው ነግረሽ አዎ ብለሽ ከገዛሽው ይሸጡልሻል። አለቀ። አንዋር መስጊድ ጀርባ ነው ያለው መስጊዱ። ሱቁ እስከነ ሱቁ ነግራችኋለሁ። የሚሸጥበት ሁላ በደረጃ ነው። ሶስት አይነት ደረጃ ነው ያለው ምንጣፍ። በቃ ከመርካቶ አይደል እንገዛለን ያልሽው? በቃ አንድ ቦታ ነው የሚሸጠው። ሀ ትራስ ልብሱ ኖርማል ትራስ ልብስ ነው። ሰው እንደ ፍላጎቱ ነው የሚሰራ። ተከከል። አሁን ለምሳሌ ያሳየችው ትራስ ልብስ የመጅልስ ትራስ ልብስ ነው። ተከከል። እንደዚህ አይነት ማለት ይሄ ትራስ ልብስ ማለት ነው። ትራስ ልብሱ ችግር የለበትም። በርግጥ እሷ የፍራሹ ልብስ ነው ያሳየችው። የፍራሹ ልብስ ይሄን ያሳየሁት የሚሰራው እኛ ጋር የምንሰራው እንዴት መሰራችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል። ሁሌም ማለት ነው፣ ሁሌም ያምራል። ከስር ይታሰር። እግዚአብሔርን አያምርም? እኔ ልንገርሽ፣ ስፖንጅ ነው። ስፖንጁ ይረግባል። አንድ ወር ከተቀመጡበት በኋላ ይረግባል፣ ይሳሳል። ከዛ ያዛጋና አዛጋ ያደረግሽው ሽብሽቡ ላስቲክ መሀል ላይ ቁጭ ይላል። ሲጀመር ማዳሞቻችን እንኳን አልጋ ልብስ ሲገዙ ፍራሻቸው ውስጥ አንሶላው በዳር በአራት ማዕዘን እንደዚህ የሚገባል። እንደዚህ ላስቲክ የምታውቁ ልጆች፣ እኔ ብቻ ማዳሜ እንደዚህ አይነት ትገዛ ነበር። ኢቭን እንደዛ እንኳን ሆኖ ላስቲክ ራሱ ነበረው፣ ላስቲክም አለው የማዳሙ አንሶላ ይቻላል። ያናድደኛል። ጠዋት ስነሳ አንሶላው መሀል ፍራሽ ላይ ነው የማገኘው። ሰዎቹ በቃ በፍራሽ ላይ ነው ማለት ነው ተኝተው ያደሩት። እንደተነጠፈ አልደርስበትም። ለምን ይለቃል? ስትተኙ ወይም መሀል ላይ እንዲህ ስትቀመጡ እዛ ጋር እና እዛ ጋር የያዘው ላስቲክ ይመጣል፣ በቃ ወደዚህ ይለቃል። በተለይ ደግሞ ያ ይሄ ስፖንጅ በጣም ነው የሚረግበው። መጥፎ ስፖንጅ ነው። አይ ስራሽ ምናምን ይሄንን የፍራሽ ጨርቅ እንደዚህ አርጋችሁ ስሩ። በቃ ያለ ምንም ማጭበርበር፣ ያለ ምንም እንደዚህ አርጋችሁ ስሩት። በቃ ይሄው ይሄ ዘርፍ 700 ብር ይሸጣል፣ አንድ ጥቅልሉ ዘርፍ። ይሄንንም ገዝታችሁት ይሄ ደግሞ ካኪ ወይንም ዩኒፎርም ይባላል። ገበሩ ካኪ ዩኒፎርም 120 ብር ነው፣ 1 ሜትር ገዝታችሁ አልበሳችሁ
በስነ ስርዓት ለከስተመሮቻችሁ ሽጡላቸው። እንደዚህ ያው ይሄው በቃ ፍራሹ እዚህ ውስጥ ይግባ ግድ የለሽም አንቺ በቃ ችግር የለውም ብቻ እንደዚህ አይነት እንደዚህ አይነት ብር ጫምሩ ነው አይደል ያልሽው? ይሄ ለማሰራት ከፈለጋችሁ ሰው እንደ ተዛዙ ነው ምን ሰራላችሁ ብር ጨምራችሁ ይሄን ማሰራትም ትችላላችሁ ላልሽው ለምንድን ነው የሚጨምሩት 5000 ብር አንድ የምትሸጪው ይበቃሻል 1000 ብር ጥቅም እንደ 4000 ብር ነው በቃ 1000 ብር ይበቃል አንቺ ኮንሽ የምትሰፊው ይበቃሻል 1000 ብር እንዴ አራት በቃ ይበቃሻል ለምንድን ነው የሚጨምሩት የዚህ ስንት ብር ልታስጨምሪ ነው የዚህ ዘርፍ 700 ብር ስንት ልታስጨምሪ ነው ይበቃቻል 5000 ብር ይሄ ሁሉ ኳሊቲ አርገሽ ሰርተሽ ይበቃሻል አለቀ በደንብ ነው መታተርፉ በደንብ ነው መታገኙ በቂሽ ነው ከበቂሽም በላይ ነው ይሄም ጨምራችሁ ስሩላቸው ይሄ ላስቲክ እዚህ ዳር ላይ ያደረግሽው ላስቲክ ፍራሹ ሲረግብ ይመጣል አሳፋሪ ነው ሰው ሲቀመጥ ማቶ ቁጭ ይላል አብሯቸው እንዲቂጣቸው ጋር ይቀመጣል ተሰብስቦ አይይዝም እሚይዘው ወይ ለ15 ቀን ነው ወይ ለአንድ ሳምንት ነው ስራ ስንዘራ እንደ ቤታችን አድርገን እንስራ ያንቺ የወሰድሽው ቃይቶ ነው ጎረቤት የሚያዘው ያንቺ ቃይቶ ማለት ነው በተረፈ ይሄ የፍራሽ ጨርቅ እንደዚህ አርገሽ ስሪ እንደዚህ አርገሽ እንደዚህ ሁላችሁም ሻጮች ኢትዮጵያ ውስጥ ያላችሁ በሙሉ በተረፈ ደግሞ ገበር አለ ገበር ሶስት አይነት ደረጃ ነው ያለው ገበርም ደግሞ ስታዙ እኔ ስለ እናንተ ልንገራችሁ ገበር ስትሏቸው ካኪው ገበር በሏቸው ካኪው ዩኒፎርሙ ገበር ብላችሁ አሰሯቸው 120 ብር ነው የሚሸጠው አንዱ ሜትር ጠንካራ ነው የጠንካራ ነው የብዙ ጊዜ የሚቀመጥ ገበር ነው አንድ ስስ ገበር አለ ስስ ጥላቢስ ጥላቢስ እግዚኦ ማረና ክርስቶስ እንደ ነጠላ ባሉት የሆነ ነገር ቢዘው ሽምቀቅ ነው የሚለው እኔ ከሚሴ ስጀምር እኔ አላቅም ይወሉ እኔ ማቀው ረያንና ሳአዲን ብቻ ነው ማቀው ሌላ ማቀው ይል እኔ እንጃ እኔ ሁሉ ሰው አለ ብዬ አላስብም ከሚሴ ውስጥ ባለ ሱቅ ይሄውን 15 ሰው ነው አለው አልሽ 15ቱን ወክለሽ መናገር አትችይም ራስሽን ብቻ ወክለሽ ተናገሪ በተረፈ ለ15ቶችም ደግሞ ትምህርት ነው የሰጠዋቸው የማያውቁት የምንጣፋ አገዛዝ ካለ አውቀው እንዲገዙ ለገዡ ለሻጩ ዘረፋ አይደለም ብርቅ አይደለም ስራ ሁላችንም እየሰራ ነው የምናውቀው ነው ስንት እንደምናወጣ ስንት እንደምናስገባ እናቀዋለን በቃ ለዚህ ምንም ያወሻሽን ነገር የለም ምንጣፉ የበሰበሰ ምናምን አይባልም አዲስ ምንጣፍ ነው አልተረገጠም ግን የጅቡቲ ምንጣፍ ነው ይሄ ብሩሽ ነካው ማለት ነጠላ ነው የሚሆነው ከነጭራሹ ሌላው ደግሞ ስራሽን ለማስወደድ ውድ ነው ስትባይ ላልሽው እኔ ማርያምን 5000 ብር ነው የምሸጠው እግዚአብሔርን 5000 ብር እምሸጠው የኔ ይሄ እስቲ ከዛ የበለጠ ነው የገዛናት ያላችሁ ካል 4000 ብር ሸጥ ነበር በፊት 4000 ብር ከዛ 4500 አደረጉብኝ 4500 ሲያደርጉብኝ 5000 ብር መሸጥ ጀመርኩኝ በተረፈ ማርያምን እኔ ማለት ነው ብዙ ሰው ደሴ ወልዲያ ኮምቦልቻ ከሚሴ አድርሽልን የሚሉን ነፍ ናቸው እኔ ግን ማለት ነው ኢብላይ ላንቺ እንደዚህ ለተናገርሽው እንዴ እና ሳአዲ እኮ አሉዛ ኦንላይን እኮ በደንብ ነው የሚሰሩ ተቃቸውን አይተሻል ወይ እነሱ ነዘዙ እዚ 6-7000 ብር ይጣይቃቸዋል ትራንስፖርት ብቻ ነው ምለው ማርያምን አንደበቴን እኔ ወደናንተ ነው መሻሸው ወደናንተ ሩቅ ነዋ 7000 ብር የመኪና ከፍዬ ቦስድላቸው እንዴት ነው ገንዘቡ መቼም ከማዳም ቁም ሳጥን አፍሰው አይደለም የሚልኩት ሳርታው ላባቸው ጠብ አርገው ነው 7000 ብር የመኪና ሲያወጡት አስብ የስንት ቀን የለፉበት እንደሆነ እኔ ሂሳብ ማደርገው ያ ነው እኔ በዙሪያዬ እዚህ ላሉት ብቻ እማደርሰው እንጂ ወደናንተ አለመጣም ርዝቅ በአላህ እጅ ነው።